እጅንሱ ኮገቦ ለሰላምታ ላላወቀ ሳንረሳ ማሳወቁን ለህፃናት ላዛውንቱ ማስረዳቱ ይሄን ካረግ አው እናልፈዋለን ይሄን ቀን እናልፈዋለን ችላ ካላለው ተጠንቅቀን እናልፈዋለን ከምንሰራቸው ስራዎች አንዱ አሁን በዚህ በቅርብ የተከሰተው የወረርሽኝ ምክንያት ኑሯቸው የተጎዳ ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎችን የኛ ድርጅት ሀገር አቀፍ በሆነ መልክ ድጋፍ እየሰጠ ይገኛል። ከዛ ውስጥ እንግዲህ ደብረ ብርሃንና ደብረ ሲና ካሉት ድጋፍ ከሚደረግላቸው አካባቢዎች መካከል ይገኛሉ። ደብረ ሲና ላይ እንግዲህ ከአንድ ወር አካባቢ ሆኖታል የመጀመሪያውን ዙር ድጋፍ ሰጥተናል። 250 የሚሆኑ የህብረተሰብ ክፍሎች ተጨማሪ እንደነሱ ዛሬ ደግሞ ለ100 ሰዎች ነው ድጋፍ የምናደርገው። ይህ ድጋፍ አጠቃላይ ለ350 ሰው ይሆናል ማለት ነው። እና በሁለት ዙር ነው ድጋፉ። የመጀመሪያው የ3 ወር ድጋፍ ነው ይሄ። ቀጣይ ደግሞ ከመስከረም መጨረሻ በኋላ እንደዚሁ ለ3 ወር የሚሆን በዚህ ይሄን ያክል መጠን ያለው ድጋፍ ይደረጋል። ድጋፉ እንግዲህ የወረዳ አስተዳደሩ ወይም ቀበሌዎች ናቸው መርጠ ወደኛ የሚልኳቸው። ቀበሌ አስተዳደሮችና ወረዳ አስተዳደሩ ሲመርጥ ድጋፍ ያስፈልጋቸዋል፣ ችግር አለባቸው። አሁን በተከሰተው ችግር ያው ድጋፍ የሚያስፈልጋቸው ናቸው ተብሎ የታመነባቸው ናቸው። ዛሬ መጣችሁት በሌላ ምክንያት አይደለም። የዛሬው ድጋፍ እንግዲህ ለ100 ሰዎች ያዘጋጀነው ለአንድ ሰው 50 ኪሎ ዱቄት፣ 5 ኪሎ ሩዝ፣ 5 ሊትር ዘይት እንደዚሁ ለንጽህና መጠበቂያ ሳሙና አለ። ቀጣይ ዙር ደግሞ እንደዚሁ ይሄ ድጋፍ ይከናወናል። ስለዚህ የዛሬው ድጋፍ ሲደረግ ድርጅታችን ያው የራሱን ድርሻ ለመወጣት ነው እየሰራ ያለው። ከዚህ ጎን ለጎን መደበኛ ፕሮግራሞችም አሉን፣ ሌሎች በመደበኛነት ከዚህ ከተማው ላይ የሚሰሩ ስለሆነም እንግዲህ የጠርባር ወረዳ አስተዳደር ሁሉም አካላት ድጋፍ ይያረጉልን ነው ይሄን ስራ የምንሰራው። ምናልባት እንዳስተዋጽኦ የኛ ድርጅትም እዚህ ላይ የተወሰነ ነገር ብናረግ ለችግሩ መቃለል አስተዋጽኦ እናደርጋለን ብለን ስለምናስብ ነው። በዛ መሰረት ነው እንግዲህ የዛሬው ድጋፍ የሚከናወነው። ኢየሩሳሌም የህፃናት ማህበረሰብ ልማት ድርጅት ለረጅም ጊዜ እዚህ ከተማችን ላይ በጎ ስራዎችን እየሰራ በተለይም አቅመ ደካሞችን፣ አካል ጉዳተኞችን፣ የጤና ችግር ያለባቸውን እና በተለይም ሰርተው መለወጥ የሚችሉ የማህበረሰብ አካላትን አቀፍ አርጎ ሰፊ ፕሮጀክቶችን እየቀረጸ ተጠቃሚ እያደረገ ያለበት ሁኔታዎች አሉ። አሁን ደግሞ ከወረርሽኙ ጋር ተያይዞ የምግብ እጥረት ችግር ላይ ይወርቃሉ ያሉት የማህበረሰብ ክፍል ፕሮጀክት በመቅረጽ ሀብት በማፈላለግ ወረዳችን ላይ ትልቅ ድጋፍ እያደረገ ያለ ልማታዊ ድርጅት ነው። እናንተም በዚህ መልኩ መያዝ መቻል አለበትና በጣም ሊመሰገን የሚችል የልማት ድርጅት ነው። ከዚህ አኳያ እንደወረዳችን ይሄን ከማገስ ከመንግስት ጎን በመሆን ባለፈው የተቸገረውን አሁን እየተከሰተ ያለውን በጣም እንደ ዓለም የተከሰተ በወረዳችንም ላይ ደግሞ አሁን ችግሩ እየሰፋ የመጣውን ከመከላከልና ከመደገፍ አኳያ የምግብ እጥረት ችግር ያጋጥማቸዋል የተባለው በሶስቱም ቀበሌዎች አጠቃላይ ወደ 250 በመጀመሪያው ዙር እንድንመለመል ተደርጎ 250ውን የ3 ወር አጠቃላይ ከልክ አሁን በእናንተ አይነት መልክ ማሰራጨት ተችሏል። ኢየሩሳሌም ህፃናትና ማህበረሰብ ድርጅት ወደ ወረዳችን ከመጣ ጊዜ አንስቶ በተለያዩ ተግባራት ተሰማርቶ ይገኛል። በተለይ ማህበረሰቡ ዝቅተኛ የማህበረሰብ ክፍሎችን በመደገፍ ረገድ ወደ ወረዳችን ከመጡ የተለያዩ ፕሮጀክቶች ትልቁን ድርሻ የሚይዘው ነው ማለት ነው። በስራ ዕድል ፈጠራ ከቁጠባ ጋር ተያይዞ ማለት ነው። በተለይ ሴቶችን እየቆጠቡ ተጠቃሚ እንዲሆኑ በማድረግ ረገድ እንዲሁም ለችግረኛ ማህበረሰብ ክፍሎች ድጋፍ በማድረግ ትልቅ ሚና እየተጫወተ ያለ ድርጅት ነው። የዛሬውን ፕሮግራም አንዱ ክፍል የሆነው ዝቅተኛ ለሆኑ ለማህበረሰብ ክፍሎች ተመልምላችሁ ከሶስቱም ቀበሌ ለመጣችሁት ሁለተኛ ዙር ድጋፍ እያደረገ ነው። ቀደም እንደተገለጸው ለ250 ለሚሆኑ የህብረተሰብ ክፍሎች የመጀመሪያ ዙር ድጋፍ አድርጓል። ይሄ ሁለተኛው ዙር ድጋፍ ነው። በቀጣይ ደግሞ ከመስከረም በኋላ ሶስተኛ ዙር ድጋፍ ያደርጋል ማለት ነው። ስለዚህ
ይሄ ድርጅት ሁለገብ የሆነ እንቅስቃሴ ነው ያደረገ ያለው ከሌሎች ፕሮጀክቶች የሚለየው አንደኛ በስምምነቱ መሰረት በተያዘው ጊዜ ሰሌዳ መሰረት ተግባሩን እየፈጸመ በተግባር የሚያሳይ ድርጅት ነው ማለት ነው። ስለዚህ ይሄንን ድርጅት ልንከባከበው ልንደግፈው ይገባል ማለት ነው። መረጃውን መውሰድ ከቦታው ከስፍራው የሚበጀው ነገር ነክቶ መጠበቅ ነው። ዘር ቀለም እድሜ አይመርጥ አይል ቆላ ደጋ ሞትን አንሸምተው ቆመን መዘንጋት ጋ ከደረሰባቸው ካየነው ተምረን ጸሎት ዱዓው ሳይቆም አውቀን ተጠንቅቀን ዘንግተን በቅጣት በሞታን እንማርም በቸልተኝነት ህይወታን ገበርም እናልፈዋለን።